ተመልካቾቹ እንግዲህ ዛሬ ይዤላችሁ የቀረብኩት የእጅ ሙያ ነው። እንዴት አድርገን አበሻዊ የሆነ የግድግዳ ጌጥ መስራት እንችላለን የሚለውን ነው። እዚህ ጋር ወረቀት አለኝ፣ የተለያየ ከለር ያላቸው። የተጠቀምኩት ጨርቅ ምንድን ነው? ይሄ አሁን እንደምትመለከቱት የአበሻ ልብስ የሚመስል ጨርቅ ነው፣ ግን የመጋረጃ ጨርቅ ነው። አካባቢ ባለው ነገር ነው የምጠቀመው። ይሄ ደግሞ ሀይስ ክሌበር ይባላል። እያሞቀ ያጣብቃል ማለት ነው። የተለያዩ ከለር ወረቀቶች አሉ። ይሄ ወረቀት መቁረጫ ነው። እሱ ከሌላችሁ መቀስ መጠቀም ትችላላችሁ። እንግዲህ እንደምትመለከቱት በዳይመንድ ሼፕ የምፈልገውን ወረቀት ቀለም ቆራርጬ አስቀምጫለሁ፣ የምፈልግበት ቦታ ላይ ማለት ነው። ያንን ያስቀመጥኩትን እያነሳሁኝ እንግዲህ በእንትኑ በሃይስ ክሌበሩ አጣብቀዋለሁ ማለት ነው። እያንዳንዱ ቦታውን ሚስ እንዳያደርግባችሁ ማለት ነው። የደረደራችሁት ቦታ ላይ ካስቀመጣችሁ በኋላ ሃይስክሌበሩን ደግሞ እያነሳችሁ እንደገና ማጣበቂያውን እያደረጋችሁ መልሳችሁ እዛው ቦታ ላይ ታስቀምጡታላችሁ ማለት ነው። ያኔ ቦታውን ሚስ ሳያደርግ የምትፈልጉበት ቦታ ላይ ይጣበቅላችኋል ማለት ነው። መጀመሪያው ዲዛይኑ እንደያዘ እንዲቀመጥ ለማድረግ ይጠቅማል። ቀድማችሁ ያው መጨረሻ ላይ ሊሆን የሚችለውን ነገር ካስተካከላችሁት አይበላሽባችሁም ማለት ነው። እንደዚህ አይነት ጌጦች ለምሳሌ ኮሪደር ላይ ለማድረግ የተለያየ ቦታ ላይ ለመስቀል ያው አካባቢያችሁ ባለ ማንኛውም ነገር የወረቀቱም ቀላል በሆኑ ነገሮች ብቻ ግድግዳ ላይ የሚሰቀሉ ነገሮችን መስራት ይቻላል። የምትፈልጉትን ነገር ማለት ነው። ይሄ እንግዲህ ሃይስ ክሌበር የምንለው ወይም እያሞቀ የሚያጣብቅ ማጣበቂያ ነው። በኤሌክትሪክ ነው፣ ሶኬት ነው። ብዙ ነገር ይይዛል። ውስጡ የምታስገቡት የሚቀልጠው ማጣበቂያ ይወስነዋል። ለምሳሌ የተለያዩ ነገሮችን መያዝ እንዲችል ማለት ነው። አሁን ማጣብቀው ወረቀት ነገር ስለሆነ ምንም ብዙ ይሄን ያህል ከባድ የሆነ ማጣበቂያ አያስፈልገውም። ግን ምናልባት ሌሎች ነገሮችን እንጨትን፣ ማንኛውም ነገር ማጣበቅ የምትፈልጉ ከሆነ አይታችሁ ውስጡ የሚገባውን ማጣበቂያ የትኛው ለእንጨት እንደሚሆን የትኛው ለብረት እንደሚሆን እያንዳንዱን ነገር ብቻ አይታችሁ መጠቀም ትችላላችሁ ማለት ነው። ለእጅ ሙያ በተለይ ይሄ ነገር እቤት ውስጥ ለምትሰሩት ቀላል ለሆነ ማንኛውም ስራ ያገለግላል። ይሄ ማጣበቂያ እንደዚህ እንደምትመለከቱት አሁን ተጣበቀ። ከዚህ በኋላ ደግሞ እንግዲህ እንደ ላስቲክ ስለሚሳብ እነሱን ነገሮች አጽድቼ ጥቁር ከለር ቢኖረኝ ጥሩ ነበረ። ጥቁር ከለር ስለሌለኝ እኔ ያለኝ ጥቁር ሰማያዊ ነው። ስለዚህ በሱ ደግሞ ዙሪያውን ይህንን ያጣበቅኩትን ወረቀት ዙሪያውን አጣብቅበታለሁ ማለት ነው። ያንን ዙሪያውን ካጣበቅኩ በኋላ እያንዳንዱ በጣም ቆንጆ የሆነ ልክ የተጠለፈ የሚመስል መልክ ይኖረዋል እና ያምራል። ጊዜ ሊወስድባችሁ ይችላል። ኖርማሊ እኔ እንደዚህ አይነት ስራዎች መስራት የምወደው ብዙ ጊዜ ስትረስ ልስሆን ግን ጭንቀት ሲኖረኝ አሁን ያለው ነገር ለምሳሌ የማንደብቀው ነገር ውስጣችንንም ሁሉ ነገራችንንም የያዘው አይምሯችንንም የያዘው ከባድ የሆነ ጭንቀት አለ፣ የኮሮና ቫይረስ። ስለዚህ አይምሮዬን እዛ ላይ ከማውለው የሆነ ነገር መስራት ብዙ ጊዜ እንደዚህ አይነት እንትን ስላለኝ ነው። እኔ እናንተም የሚያስደስታችሁን ነገር ብታደርጉ ይመረጣል። ምክንያቱም ከጸሎት በስተቀር ሊያድነን የሚችል ምንም ነገር ስለማይኖር በተቻለ መጠን እንግዲህ ራሳችንን እየጠበቅን ካለው ጭንቀት ደግሞ የሚያሳርፈንን ነገር ማድረግ ይመረጣል። እኔም አሁን እንግዲህ የእጅ ሙያ ነው ደስ የሚለኝና አንዳንድ ነገር በመስራት ነው ጊዜን ማሳለፍ የምፈልገው። በዚህ መልኩ ይህንን የግድግዳ ጌጥ ለእናንተ ሰርቼ ያው ስራውን አብረን እንድናየው ይህንን ቪዲዮ ሰርቻለሁ ማለት ነው። በዙሪያው ክሩ በሚጠመጠምበት ሰዓት በሚጣበቅበት ጊዜ በጣም ደስ የሚል የተጠለፈ የሚመስል እንትን ነው የሚኖረው እና
ያደምቀዋል በደንብ ቆንጆ ነው የሚሆነው። መሀከል ላይ ደግሞ እንግዲህ እሱን አጣብቄ ከጨረስኩ በኋላ ማለት ነው በክር የተለያዩ ዲዛይኖችን መሀል ላይ ያሉ ዲዛይኖችን እሰራለሁ። ከዛ ግን ያንን ክር ማንሳት አስቸጋሪ ነው የሚሆነው፣ ምክንያቱም ክሩን እያነሳሁኝ ለማድረግ እርስ በርስ ስለሚተላለፍ ስለማይቻል ሃይስክሌበሩን ሳላስጠጋ አፈስበታለሁ ማለት ነው። ያስቀመጥኩትን ክር እላዩ ላይ በማፍሰስ አጣብቀዋለሁ። ለምን እያነሳው ከሆነ ተመልሶ ልክ እንደ ወረቀቱ ቀላል አይሆንም መልሶ ለማጣበቅ። ዝቅ ካደረግኩት ደግሞ የተቀመጠውን ክር ይዞት ይነሳል። ስለዚህ ለማጣበቅ ወይም ስፈልግ ቦታውን እንዲስት ስለሚያደርገው ወደ ላይ ትንሽ ከፍ አድርጌ እላዩ ላይ አፈስበታለሁ ማለት ነው፣ ክሩ እዛው እንዲጣበቅ። አሁን ክሩ እዛው እየተጣበቀ ነው ያለው። እላዩ ላይ በደንብ እያደረግኩ አፈስበታለሁ። ከዛ በኋላ ይህንን ከጨረስኩ በኋላ የማደርገው ነገር ምንድን ነው? ማሳመሪያ ነገሮችን መፈለግ ነው። ከዚህ በፊት እንዳልኳችሁ ቤት ውስጥ ካሉኝ ነገሮች ስለሆነ እየተጠቀምኩ ያለሁት አብረቅራቂ የሆኑ ዱቄቶች አሉ፣ እንደዚህ ዲዛይን ምናምን በምንሰራበት ጊዜ የምንጠቀምባቸው እነሱ ከለሮች በቢጫ፣ በቀይ፣ በአረንጓዴ እና በሲልቨር አሉኝ። ስለዚህ ከዛ ውስጥ እንግዲህ አሁን እኔ በወረቀት የተጠቀምኩት ምንድን ነው? ሰማያዊ ተጠቅሜያለሁ፣ ቀይና ቢጫ ተጠቅሜያለሁ። ስለዚህ ቀይና ቢጫውን መጠቀም እችላለሁ ማለት ነው። ቀዩ ላይ ቀዩን አብለጭላጭ ዱቄት ነገር በማፍሰስ እሱን ደግሞ በዚሁ በሃይስክሌበሩ እሸፍነዋለሁ ማለት ነው። እንደዛ ሳደርገው የሚሆነው ምንድን ነው? የሚያብለጨልጭ ፈርጥ ነው የሚመስለው። ሶ ያሳምረዋል ማለት ነው። እንደገና የሚያሳምርልንን ነገር ስንፈልግ በአካባቢያችን ያገኘነውን በዚህ መልኩ መጠቀም እንችላለን ማለት ነው። ኖርማሊ እነኚህ ነገሮች በፓክም ብዙ ውድ አይደሉም። ሶ ገዝተንም መጠቀም እንችላለን በቤታችን ከሌለ። እንግዲህ ቀላል የሆነ ስራ ነው ይህንን። እንደዚህም አይነት ዲዛይን ባይሆን የምትፈልጉትን ዲዛይን ጊዜ ሲኖራችሁ እንደዚህ ቁጭ ስትሉ ሰርታችሁ ኮሪደራችሁ ላይ ወይም የሆነ ቦታ ላይ መስቀል ትችላላችሁ። ደስ የሚለው ራሳችሁ የሰራችሁት ነገር ቤታችሁ ውስጥ ተሰቅሎ ስታዩት የእጅ ሙያችሁ ስለሆነ ራሳችሁ የሰራችሁት ስለሆነ ሁል ጊዜ በደስታ ነው የምትመለከቱት። ገዝተን ከምንጠቀመው ይልቅ ራሳችን ሰርተን ያለን ነገር በጣም ደስ ይላል። ምክንያቱም ጊዜ ወስደን ለፍተን ነው የምንሰራው እና ደስ ይለናል ማለት ነው የእጃችን ውጤት ሲሆን። ሶ በዚህ መልኩ እንግዲህ እነኚህን ማሳመሪያ ነገሮች ተጠቅመን የሰራነውን ዲዛይን ፈርጥ የሚመስል ውበት እንዲኖረው ሰጥተን ማንጠልጠያ እናዘጋጅለት እና የምንፈልግበት ቦታ እንሰቅለዋለን ማለት ነው። እንግዲህ ተመልካቾቼ አብራችሁኝ ሆናችሁ ይህንን ስራ ስለተመለከታችሁ እጅግ በጣም አመሰግናለሁ። ያው እንደተለመደው እንግዲህ አስተያየታችሁ ኃይለኝ። በሚቀጥለው ቪዲዮ ደግሞ ሌላ የእጅ ሙያ ወይም ደግሞ ሌላ የምግብ ሬሴፕት ይዤ ቀርባለሁ ማለት ነው። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁኝ። እንግዲህ መጨረሻውን አብረን እንመለከተዋለን። አስተያየት ካላችሁ ጻፉልኝ። ሰብስክራይብ፣ ላይክ፣ ሼር በማድረግ ከወደዳችሁት ላይክ በማድረግ ያው ለሁሉም ለምታውቁት ሰው እንዲደርስ በማድረግ እንዲያዩት የእጅ ሙያ ስለሆነ
ሁሉም ባለው ነገር መጠቀም ይችላል።
እንደምንጠቀምበት ይህን መስላ ነው።